አሁን ስንመጣ አይሮፕላን ተቃጠለብኝ። አይሮፕላን መንገዱ ላይ ሁለቱም ወድቀው አለቀሱብኝ። እሱን አቅፎ ከመጨበጥ ከመሳሙጭ ምን ፈልገው ነገር የለም። I ran the half marathon in 1 hour 32 minutes. በጣም ደሞ ይበለጠ ደስ ያለን እናታችን ኢትዮጵያ ሆና እሱን ለማግኘት በመቻላችን። ኢትዮጵያን በጣም አርገው ከልጅነታቸው ይወዳሉ። ዛሬ የተገናኘንበት እዚም ለመምጣት የወሰንበት ከትምህርት ቤታቸው አቋርጠን ቀነኒሳ በቀለለ ማግኘት። በሁለተኛ ደረጃ እንግዲህ የኔ ትልቁ ልጄ ዳዊት ነው። 1 ሰዓት ከ32 ደቂቃ ያለው ደጋግሜ በመደወል ጥረት አደረኩ ግን አልተሳካም። አንተ ብትረዳኝ እንደ ኢትዮጵያናት አባት ልጆቼን ብታገኝልኝ ደስ ይለኛል። አባቴ በጣም ሩጥ ይወዳል ከኛ ጋር። ወንድሜም በጣም ይሮጣል። እናቴ ግን በቃ ኢትዮጵያዊ ነች። ባክህን ልጆቼን አገኝልኝ። በጣም ያሳዝናሉ። በጣም ይወዱሃል። ተናስተለን ወደ ሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ። በያላችሁበት ሰላምና ጤና እንድትሆኑ እንመኛለን። እንግዲህ እዚህ በስቱዲዮአችን ከኖርዌይ የመጡ እንግዶች አሉን። ከነሱ ጋር መጠነኛ ቆይታ ልናደርግ ነው። ሙሉ ቤተሰብ ነው እዚህ የተገኘው። የተገኙበትም ምክንያት በተለይ ልጆቹ እጅግ በጣም የሚወዱት የሚያደንቁትን አትሌት ቀነኒሳ በቀለን ለማግኘት ነው። ለሱ ያላቸው ፍቅር ለየት ያለ ነው። እንግዲህ በአትሌቲክሱ መድረክም ነገ ኮከብ ይሆናሉ ተብሎ ይጠበቃል። አጠቃላይ ግን የኖርዌይ ህይወታቸውን ኢትዮጵያ የመጡበትን አጋጣሚና በተለይ ደግሞ እናታቸውም ኢትዮጵያዊት ስለሆነች ቆይታ እምናደርግ ይሆናል። በያላችሁበት አብራችሁን እንድትቆዩ ባክብሮት ጋብዛለሁ። እንኳን ደህና መጣችሁ። እናመሰግናለን። እንኳን በሰላም ቆያችሁን። እንዴት ናችሁ? እግዚአብሔር ይመስገን። ሰላም እንዴት ናችሁ? ያው ራሳችሁን አስተዋውቁልኝ። ካንቺ ልጀምር። እኔ የዳዊትና የዳንኤል እናት ነኝ። እሱ ትልቁ ልጄ ነው። ዳዊት ሃልቫርድ ይባላል። የ11 ዓመት ልጅ ነው። ያኛው ደግሞ ዳንኤል ሃልቫርድ ይባላል። የ9 ዓመት ልጅ ነው። እሱ ሃልቫርድ አንድሪያሰን ይባላል። የልጆች አባት ነው። በጣም ደስ ይላል። እንኳን ደህና መጣችሁ። አመሰግናለሁ። አማርኛ ትንሽ እየቻላችሁ ነው? ቪላር ganska fort det tycker det är så jämpe vanskligt. በጣም ከባድ አይመስለንም ግን ወደፊት እንማረዋለና። በጣም ደስ ይላል። እንግዲህ ከቤተሰብ ጋር ነው ወደ ኢትዮጵያ የመጣሹ። ላጭር ጊዜ ቢሆንም የልጆችሽን ፍላጎትና ምኞት ለማሳካት እምትችዩን ለማድረግ ነው እንግዲህ ሙሉ ቤተሰቡ ወደዚህ የመጣውና እንዴት ነው እስቲ አጠቃላይ ነገር የመጣችሁበት ኑሮ እንዴት ነው? በኖርዌይ ከባለቤትሽ ጋር ከልጆችሽ ጋር እንግዲህ ጥሩ ህይወት እንዳለሽ አምናለሁኝ። ግን ባንቺ አንደበት ሲገለጽ እንዴት ነው? እሺ፣ አመሰግናለሁ ስለጠየቅሽኝ መስዬ። እንግዲህ የኖርዌይ ህይወት ያው ትንሽ ብርዳማ ነው። ያ ደግሞ አየሩ ቀዝቃዛ ነው። አዎ፣ ወደ ኖርዙ አካባቢ ስለምንኖር በጣም ቀዝቃዛ ነው እና ያው ኑሯችን በመካከለኛው የህይወት ውስጥ ደረጃ ነው የሚገኘው። ግን ቀዝቃዛም ቢሆን የሁለቱ ልጆች ፍላጎት ያው ሩጫ ስለሆነ 6ቱ ኖር በጣም ጨለማና በጣም ቀዝቃዛ ቢሆንም በዛ 6 ወር ውስጥ በጣም በረዷማ ነው ለመሮጥ። ያንን ሁሉ ችለው ነው የሚሮጡት። እንግዲህ ከ4 አመታቸው አካባቢ ጀምሮ ሯጭ የመሆን ነው ህልማቸው። ህልማቸው በቃ በአጠቃላይ የመሮጥ ነው። እና አሁን እኛ ባለንበት አካባቢ የምንኖርባት ደሴት ፊነስነስ ትባላለች። እና ሁለቱ ልጆቼ ማራቶን ሮጡ። በየሳምንቱ ደግሞ 4 ቀን የራሳቸው ትሬኒንግ ያደርጋሉ። ትሬኒንግ የሚያስደርጋቸው ደግሞ አባታቸው ነው ለጊዜው። እና ይሄን በስፖርቱ ዓለም ነው አባታቸው? አባትየው በስፖርቱ ዓለም የለም፣ ግን ተራራ መውጣት ከልጅነቱ ጀምሮ ሩጫ ማድነቅ በስፖርት ነው ህይወቱ። እና የሱን ሁኔታ ይከተላሉ። ለዚህ የመጣ ነው ዓላማ እንግዲህ ያው ኢትዮጵያን ለመደገፍ በሩጫው እነሱም ህልማቸው እንዲሳካልኝ ነው እየጃቸው የመጣሁት። ይሄንን ይመስላል። በጣም ደስ ይላል። ለአባታቸው አንድ ጥያቄ ማቅረብ ፈልጋለሁኝ። ከልጆቹ እንግዲህ ህልማቸውን ለማሳካት እንዳሰልጣኝ እየጣረ ያለው እሱ ነውና እንዴት ነው ስለ ልጆች ህልም ምን ትላለህ? ምን አይነት ጥረትና ድጋፍ እያረክላቸው ነው በይልኝ። እንግዲህ ያ አገልስ ስፖርት ወሰበ ትራን ማስተ ፋም ዳጋ ዩከ ካንሰ ሲስከላ ኦ
forskjellig. Vi trener på fjell, og i oppoverbakke, og i skogen, og på bane, og på asfalt. Men jeg kan mye gjøre mye bedre sport og dele henne. ካደኩ በጊዜን ስትጀምሮ ተራራዎች መውጣት መውረድ ወዳለው እንደዚህ ደሞ ዋሻዎች ሲሄድ ከልጅነታቸው ጀምሬ ይጃቸው ሄዳለው እና በጣም ስፖርት ወዳለው ልጆቼም እንደዛ ናቸው ይላል በጣም ነው ደስ የሚለው ቀነኒሳን እንዴት ወደዱ እንዴት ነው የተለየለ ቀነኒሳ ፍቅር ሊያድርባቸው የቻለው አብዲ ባለሙት ዘር ነው ሰማስ ክሊፕ sevmez video de på en måte som startet når korona begynte å springe det på en måte starten av løpshistorien vår og jeg tipper at vi kan springe veldig bra fremover og få kjempegode tider በጣም ነው የምንከታተለው በቴሌቪዥንሱን በጣም ነው የምንወደው የፍጥነቱ ያገባቡ ያሯሯጡ ነገር ይማርከናልና እሱን ተከትለን እንዴሱን አሪያ ይዘን ለመሮጥ ስለምንፈልግ ነው ደሞ በጣም እንወደዋለን የለበሱትንም ልብስ እየተመለከትኩ ነበርና የቀነኒሳ ፎቶ ያለበት ነው ቲሸርቱ ይሊካም አልሊሶም ለፍራ ደብሰ ደብሶም ዘማስጥቷ ትንሹ ልጄ ምን አለ በጣም እንወደዋለሁ አለ እሱ ትልቁ ልጄ ዳዊት ደሞ እኔም በጣም እንወደዋለሁ ፎቶውን ያያየን ለመደሰት ነው ምናረጋው እስካሁን አግኝተውታል ናይ ማን ሲዮ ማማ ያፍራጂው እሱ ሀረን ግላል ሊስት ወሰነ ፍክራት ካማ ከነሳ ባ ኦ ፓማተ ካንድሬማ ሲዮ ማማ ያፍራጂው ኦን ፓፓ አኖሽ ሰለሰ Det är liksom bra att mamma är typisk så att jag får se typisk glöp. በጣም ነው የምንወደው ለማግኘት ፈልገን አልቻለም ግን ደሞ እድለኛ ነን እናታችን ኢትዮጵያዊ ስለሆነች እሱን ለማግኘት ቀላል አቋራጭ ስለአገኘን በጣም ደስተኛ ነን እናታችን ኢትዮጵያዊ ሆና እሱም ኢትዮጵያዊ ሯጭ በመሆኑ ያንቺን ኢትዮጵያዊነት ከሚያደንቁት ከሚያከብሩት ሰው ጋር አንድ በመሆኑ ልዩ ኩራት ሆኗቸዋል ማለት ነው አዎ ምሽያ በመጣት Kenenisa är ju från Etiopia och du är från Etiopia så det blir på en måte en sammanhang som gör att vi liker springing och vi blir väldigt motiverade som jag sa sist gång när vi ser klipp och videor så jag hamnar från Etiopia så det är på en måte bra att du mamma är från Etiopia Åh, tack lilla regisen är regligen men det nu är du Kenenisa, betam gubbes nu i Etiopia vi behöver honom det stängande በጣም ደሞ ይበለጠ ደስ ያለን እናታችን ኢትዮጵያ ሆና እሱን ለማግኘት በመቻላችን በጣም ደስ ይላል አሁን ይሄንን ቪዲዮ ቀነኒሳ ቢመለከት ምን ማስተላለፍ ትፈልጋለህ እንዲያገኝ እስከ መቼ ነው ኢትዮጵያ መትቆየው the wichtigste für minder offer bronze sind der på mot 10 och koffer vi lika springa och om man liksom kanske tränar i lag vis han säger att det är okej men han har också program Han ska göra själv, han ska ju träna själv. Han ska ju träna mer till bästerskap och sånt. Så, men visst jag skulle prata med honom så hade jag först ville jag hilsa på honom och spurt hur han har det. Och så hade jag sagt till honom. እንግዲህ መስዬ እኔ አጠር ያረኩ ነው ምነግርሽ እሱ ያለው ምንድነው የመጀመሪያው አላማችን ቀነኒሳን ማግኘት ነው ካገኘነው ደግሞ ምን ያክል እንደሮጥን በኪሎ ሜትር በሰዓት ያደረግነው ድካም ለሱ መንገር እንፈልጋለን እኛ ደግሞ ድለኛ ከሆን ካገኘነው ከሱ ጋር ብንሮጥ ደስ ይለናል እሺ ካለ ካልሆነ ግን የሮጥነው ደቂቃዎችና ድካማችንን ለሱ መንገርና ማግኘት ነው ይሄ ነው ለሱ ማስተላለፍ የምንፈልገው ወንድሜም በጣም እንደዚህ መናገር እንደኔ ይፈልጋል እሱን ማግኘት አለ ይሄ ነው እንደምታገኙት ተስፋ አደርጋለሁ ተወዳድረው ያስመዘገቡት ውጤት አለ በዚህ ድሚያቸው ሲያብ ስፕሪንግ ስለበሞ አሁን እሱ ምን አለ ያ ሯጭ በመሆናችን ነው ቀነኒሳ ለማግኘት የፈለግነው 10 ኪሎ ሜትርን በ37 ደቂቃ ነው የጨረስነው አለ ትልቁ ልጄ ኦኬ ፖርሻ እሱ ለትልቁ ልጅ አሁንም ደግሞ ምን አለ ግማሽ ማራቶንን የሮጥኩት የዓለም ሪኮርድ የኔ 1 ሰዓት ከ32 ደቂቃ ነው በእነሱ ድሜ ይሄን ያስመዘገባለ በጥናት እንደደረስንበት የዘመንኖርበት አካባቢ ጆርናሊስቶች ሌሎችም እንዳጠኑት በዓለም አቀፍ ደረጃ አንድ ልጅ ብቻ ነው 1 ሰዓት ከ29 ደቂቃ የሮጠው የሚባል ነገር አለ አሜሪካዊ ነው
በሁለተኛ ደረጃ እንግዲህ የኔ ትልቁ ልጅ ዳዊት ነው 1 ሰዓት ከ32 ደቂቃ ያለው እስከዚህ ነው እናቀው የትልቁ ኩራት ነው በዚህ ድሜ ይሄን ያህል ውጤት ማስመዝገብ መቻል የሚዲያ ሽፋንም አግኝተው ነበር አይደለ በምትኖሩበት በኖርዌይ ያው ባለንበት አካባቢ ጋዜጠኞች አናግረውን ነበር አለሱ በጣም ነው ደስ የሚለው ሁሳ ወበልዲግላ ወ ደስም አስቀክባሽ ሲታመሽል han är ursprungligen på ett kämpegård som finns här på Petitusen. Han är ursprungligen på 40-49 och på 5000 ursprungligen på 90-40. Och han har dem på en timme och 40 sekunder. እሱ ምን አለ ትንሹ ወንድሜ ደግሞ በጣም ይገርም ነው እሱም በሚገርም ሁኔታ ነው ሪኮርዶች እያስመዘገበ ያለው አለ ካንዱ ያንተን ጋንግቲል 5 ኪሎ ሜትር ኩርማን ያን ስፕሪንግ ታማ ስፕሪንግ 5000 ሜትር ፖ 1947 እሱ ምን አለ ትንሹ ወንድሜ 5 ኪሎ ሜትር 19 ደቂቃ ነው የሮጠው አለ ሰከንዶች ጨምሮ 10 ኪሎ ሜትር 10 kilometer har han sprungit på. 10 kilometer degmo 49 daqiqa ka 49 second no yerotaw ale. Yerotaw. Hal marathon demo su yerotaw 1 sa'at ka 40 daqiqa. Eyetamaru no? O unesin recordoch yaskenyo benegerachil su gena 8 ametu iyalle no ahun 9 ametu no ale. Ya. Bergetegnet aw timirt bet yihedin no. የሩጫ ትሬኒንግ እናረጋለን ለልሽ የፈለኩት ግን ትምርቱንና ሩጫው ማስኬድ ከባድ ቢሆንም ለኛ በእኛ ድሜ ሁለቱንም ግን ትምርታችን ሩጫ አብረን ያስኬድን ነው አለ የቴት አካባቢን ጎበኛችሁ እንግዲህ ባለቤትሽንም ጨምሮ ይሄን ጥያቄ ብትመልሱልን ኢትዮጵያ ሲመጡ የመጀመሪያቸው ነው የመጀመሪያቸው ምንድነው እስቲ የሚሰጡን ሲያዩ እንዴት ነው ዶክተር ቫርሃር ፈሽት ጋንግ ከዶክተር ሳይሃር ኢትዮጵያ የልጆቹ አባት ያለው የመጀመሪያችን ነው ግን የእንስሳት ትልልቅ ፓርኮች የሚገርማየን የህዝቡን ብዛት አየን ከተማውን አየን እጅግ በጣም ያስደስታል አለ ከሱ ተቀበልና ትልቁ ልጅ ደግሞ ምን አለ አው እሱ ያለው ነው ያየነው በይበልጥ ደግሞ የመጣ ነው ያው ቀነን ይሳካል አለ እሱን ለማግኘት ነው አላማ አድርጋችሁ የመጣችሁት አላማችን ትልቁ አላማ ያው እኔ ቤተሰብ እናቴን ሌሎችን ቤተሰቦች ጨምሮ ኢትዮጵያን በጣም አርገው ከልጅነታቸው ይወዳሉ ትልቁ አላማ ግን ዛሬ የተገናኘንበት እዚም ለመምጣት የወሰንበት ከትምርት ቤታቸው አቋርጠን ቀነን ይሳበቀላል ማለት ነው ምን ጥረት አደረጋችሁ ምን ፍንጭ አገኛችሁ እሱን ለማግኘት እንዴት ነው እሱን ለማግኘት የዛሬ ወር አዲስ አበባ መጥቼ ለማግኘት ሞከርኩ ሆቴሉ ሜጄ ነበር አስተዳደሮቹን ሪሴፕሽኖቹን አናግሬ ከጨረስን በኋላ ደጋግሜ በመደወል ጥረት አደረኩ ግን አልተሳካም አሁንም ሌሎች ሰዎች አግኝቼ ነበር ሌላ ፕሮሰስ ነው የጠየቁኝ እሱም አልሆነም በጋጣሚ መልካም ሰው አገኘው መስዬ አንቺ ደግሞ ይሄ እግዚአብሔር ከፈቀደልን የልጆቼ ህልም እንዲሳካ ነው ያሁን አመጣጤ ሚገርምሽ ነገር አሁን ስንመጣ አይሮፕላን ተቃጠለብን የመጀመሪያው አይሮፕላን ተቃጥሎ አይሮፕላን መንገዱ ላይ ሁለቱም ወድቀው አለቀሱብኝና እዛው አየር መንገድ ሌላ ቲኬት ቆርጥ ለምን ተቃጠለ የጉዞ ፓስፖርት ረሳን የነሱን سنጨናነቅና ሁለተኛ ጊዜ ነው እዛው አየር መንገድ ቲኬት ቆርጠን በጣም ተንገላተን በየመንገዱ የመጣንበት አላማ ማንም ሰው ልጅ ዳል ኢትዮጵያዊ እናቶች ሁላችንም ለየት ያለ ነው እኔ ደሞ ትንሽዋን መስዋዕትነት ለመከፈል ነው የመጣሁት በህይወት ካለው እንዳይቆጨኝና ሁሉም ይጠይቁኛል ያችን ለማሳካት ቀነን ይሳበቀለን ለማግኘት ነው የመጣሁት እንደው የማየት እድሉ ቢኖረው ይሄንን ምንድነው መታስተላልፊለት መልእክት ልጆችሽን ወክለሽ ምን ትይዋለሽ ለቀነን ይሳ እምለው ነገር ምንድነው አሁን ባለንበት ሁኔታ ከቀነኒሳ እነሱ ያሉኝ እንግዲህ ምንም የምንፈልገው ነገር የለም ቀነኒሳን አግኝተን ጨብጠነው አይዟችሁ እንዲለን ነው እና የሮጥንበትን ደቂቃዎች ድካማችን እንዲረዳ ነው እንጂ እሱን አቅፎ ከመጨበጥ ከመሳሙጭ የምንፈልገው ነገር የለም የኛ የመጀመሪያ ደስታችን መጀመሪያ አንተን ማግኘት ነው ይላሉና
አንተ ብትረዳኝ እንደ ኢትዮጵያናት አባት ልጆችን ብታገኝልኝ ደስ ይለኛል። ሌሎችን ነገሮች እኔ በእናትነት ጨርሳለሁ። እና ባክህን ልጆችን አገኝልኝ። በጣም ያሳዝናሉ። በጣም ይወዱሃል። ብዙ አትሌቲክስ ያለበት ሀገር ነው። ሁላችሁም ደጎች ናችሁ። ማንንም ሰው ማግኘት ትችላላችሁ። ላንተ ያላቸው ፍቅር ግን ከባድ ስለሆነ አግኝታቸው ህልማቸው እንዲሳካ በአክብሮት ጠይቃለሁ። ከትምህርታቸው አቋርጬ ስለመጣቸው ህልማቸው እንዳይቋረጥ አግዘኝ ነው ብለ ያግዛል ብዬ አምናለሁኝ። አገር ውስጥ ካለና ይሄንን የማየት እድል ካለው ፈጥኖ ምላሽ ይሰጣል ብዬ አስባለሁኝ። በምን መልኩ አሁን ባረፋችሁበት ወይስ በእኛ ዝግጅት ክፍል በምን መልኩ ጊዜያዊ ስልክ አለሽ? አንቺን ማግኘት ከእሱ ጋር ለማገናኘት የእሱ የቅርብ ሰዎች ሊሆኑ ይችላሉ። ለሚያደርጉት ጥረት በምን ያገኙሽ? በተቻለ አቅም ከተቻለ እኔ አሁን በገስት ሀውስ ውስጥ ነው ያለ ነው ቤተሰብም ቢኖረኝ ነገር ግን ባንቺ ሚዲያ አግኝቶ ልጆቼን ብታገናኝ ደስ ይለኛል። ባንቺ እንደጀመርኩ ባንቺ ብጨርስ ደስ ይለኛል። ይሄው ነው። መልካም ነው። ምንችለውን ነገር እናደርጋለን። ይህንን ከተመለከተ ወይም የቀነኒ ሳ ወዳጆች የእሱ የቅርብ ሰዎች እንግዲህ እነኚህ ታዳጊዎች ከኖርዌይ እዚህ ድረስ የመጡት የወደፊት ህልማቸውን ለማሳካት የሚያከብሩትን ለነሱ ብቻም አይደለም ለመላው የኢትዮጵያ ሕዝብ አይከን እንደሆነ ይታወቃል። እነሱን ማግኘት፣ መጨበጥ፣ መንካት እና ጥረታቸውን ማሳየት ነውና የሚፈልጉት እንግዲህ ከተጣበበ ጊዜህ ላይ ሸርፈህ ቀንሰህ እንደምትሰጣቸው አምናለሁኝ። በሸገር ኢንፎ ሚዲያ ስልክ ቁጥር አሊያም ደግሞ እኛም በምንችለው አቅም እሱን ለማግኘት ጥረት እያደረግን ነው። አሁንም ጥረታችንን እንቀጥላለን። ይሄ ቆይታችን ደግሞ ያግዘናል ብዬ አምናለሁ። እንግዲህ ባላችሁ አጭር ጊዜ አግኝታችሁ ተደስታችሁ እንደምትሄዱ ተስፋ አደርጋለሁኝ። ሚ አንድ ዳንኤል አዝ ማይ ኔም ኢዝ ዴቪድ አንድ ሂዝ ኔም ኢዝ ዳንኤል I ran the half marathon in 1 hour 32 minutes and 9 seconds. It's just half an hour behind Kenenisa Bekele. And I have run the 10,000 meter in 37:56 and the 5,000 meter in 17:38. And ይሳካል ብለን እናስባለን። በርቱ። ነገ የሜዳሊያ ባለቤት ወርቅ የምታመጡ እንደሆናችሁ አምናለሁኝ። እንደው በአጠቃላይ ግን አባታቸው ደግሞ አጠቃላይ ስሜቱን ይግለጽና እናጠናቅ። ኩንኪሪያረ ኢኩንኪሮንዞዞም ኦዞ ቬልቬ ኦዞ ዩቤድረ ሱ ቬልቪ ኩንኪሪያረ ስተር መስተርሽካፕ ዞም ላፉ ኩንኪሪያረ ሙት ዲስ det som är närmast våres nivå så får vi sett hur god vi är. Till kollegi men alle eschi በደንብ አድርገን እንሮጣለን እንወዳደራለን ከምንችለው ሰው ጋር ሁሉ እናሸንፋለን። Ja, jag kommer från Norge och fortsatt och det tror jag det har. Ja, ni helt men gidi jag och ልጆቼ የነሱ አላማና ህልማቸው መሮጥ ስለሆነ እነሱ የሚፈልጉት ነገር የመደገፍ አላማ ነው ያለኝ። በዚህ ደግሞ ቀጥልበታለሁ አለ። fortsatt och det tror jag det har. ስለመጣችሁ ከልባ መሰግናለሁ። ቀነኒሳና ጊንታችሁ ደግሞ በደስታ መልሰን እንደምንገናኝ አምናለሁ። ሁሳ አይ ሆፕ ዶክተር ካልሞት ከነኒሳ ኤጌስ ካልፕሮቭ አልት ከካ ሁሳ ዶክተር ካን ሲፍራ ነካ ያ ሲያ ሶማሳ ሲያ ቪ ሊክ ስፕሪንግ ፓፓ ሊክ ስፕሪንግ ኦር አንታነ ሊክ ስፕሪንግ ኦር ማማ ፍራ ኢትዮጵያ ሶ ሴ ቪ ኡፕ ተ ዲ ኢትዮጵያስክ ላፕራን ኦር ዲ ኖርስክ ላፕራን ሲያ ቪ ኦሶ ኤ ፍራ ኖርገ ሶ ብሊ ፓ ማተ ኤ ሊት ኦ ብላንዲንግ ዳር አባቴ በጣም ሮጥ ይወዳል ከኛ ጋር ወንድሜን በጣም ይሮጣል። እናቴ ግን በቃ ኢትዮጵያዊ ነች አለ። እሺ እና በቃ ይሄንን ይመስላል ያለው ሁኔታ። እናመሰግናለን መስዬ።
እኔም ከልብ ነው ማመሰግነው ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ከኖርዌይ ኢትዮጵያ ድረስ ከኢትዮጵያዊት እናታቸው ጋር በመሆን እንግዲህ ልጆቹና እንዲሁም አባታቸው ዘመጡት እውቁን አትሌት ቀነኒሳ በቀለን በአካል ለማግኘት አድናቆታቸውን ለመግለጽና ጥረታቸውን ለማሳየት እንደሆነ ሰምተናል። እንግዲህ በዚህም እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምታግዙን እናምናለን። በራሳቸው የተለያዩ መንገዶችን ሞክረው ስላልቻሉ ሚዲያ ላይ በመውጣት ሐሳባቸውን በመግለጽ እንግዲህ ማግኘት እንደሚችሉ እንደናትነቷ እሱም እንዳባትነቱ የሚችሉትን ለማድረግ ነው ባህር አቋርጠው ወደዚህ የመጡት። ምንም እንኳን የቤተሰብ ጥየቃው እንዳለ ቢሆንም የልጆቹ ዋና አላማና ግብ ግን ኢትዮጵያን ማየትና ቀነኒሳን ማግኘት ነው። ይህ እንደሚሳካ እናምናለን። እናንተም እንደምታግዙን እርግጠኞች ነን። እንግዲህ ተገናኝተው ደስታቸውን ለማየት ያብቃን ነው ምለው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እዚህ ድረስ መጣችሁ ከኔ ጋር ቆይታ ስላደረጋችሁ በጣም አመሰግናለሁ። አመሰግናለሁ። መስዬ እዚህ ድረስ ባጭር ጊዜ ውስጥ አሳክተሽ ይሄንን ህልሜን ለማሳካት መንገድ ስላስጀመርሽኝ አብረውሽ ከሚሰሩት ቤተሰቦችሽ ጋራ ረጅም እድሜ እመኝልሻለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።